በትምርት አብዶ መግባት ይፈልጋሉ? እንግዳውስ አርባ ምንጭ ዩኒቨርሲቲ አለውሎት ይሉታል። ወደ ዩኒቨርሲቲያችን ይምጡ፣ በተሻለ መንገድ እናሳብሩታለን። ትናችሁ ታያሉት ያለ ፍለጎታችሁ ፍልሰት ሆኖት እናጨልሉታለን። ሲውስ ተፈተኑ አልተፈተኑ ምንም አያገባንም። ቁጣና ቁጣን ለዩታለን። ሴት ሆኑ መፈተን አይጠብቁበትም። ብቻ ያሉበትን ነገሩን መተን መዝግቡታለን። ለሴት እህቶቻችን ቅንባ በመስጠት ግዴታችን እንወጣለን። ምን እሱ ብቻ ሚድ ኤግዛምና ፋይናል ኤግዛም ሲደርስ ጠብቀን አሳይመንት በመስጠት ቢዚ አርገኖት ጂፒኦን እንቀንሳለን። የአርባ ምንጭ ዩኒቨርሲቲ ተማራሪ ቡድን ኑና እንማር ይሉታል። ዮትራቲው ተከላቀሉን።